ሰላም ጋይስ ዌልካም ባክ። በዛሬ ቪዲዮ ደግሞ እንዴት የፎሬክስ ብሮከራችሁ ላይ ዲፖዚት ማድረግ እንደምትችሉ አሳያችኋለሁ ማለት ነው። ከዚህ በፊት በሰራሁት ቪዲዮ ላይ እንዴት አካውንት ከፍተን ቬሪፋይ እንዴት እንደምናደርግ አይተናል። እሱን ቪዲዮ ካላያችሁት እዚህ ላይ ሊንኩን አስቀምጥላችኋለሁ፣ ገብታችሁ አካውንት ከከፈታችሁና ቬሪፋይ ካደረጋችሁ በኋላ እንዴት ዲፖዚት ማድረግ እንደምትችሉ ደግሞ አሳያችኋለሁ። መጀመሪያ ወደ ቪዲዮ ከመግባታችን በፊት ኤክስኤምኤስ ላይ ቬሪፋይ ለማድረግ ያስቸገራችሁ ሰዎች አንደኛ አይዲያችሁ ክሊርሊ አልተነሳም ማለት ነው፣ ኦር ደግሞ የተጠቀማችሁት ዶክመንት እነሱ የማይቀበሉትን ነው ማለት ነው። በአሁኑ ሰዓት ላይ እነሱ የሚቀበሉት ፓስፖርትና የናሽናል አይዲ ማለት ነው። ያው እንግሊዘኛ መኖሩን ይፈልጉታል። ያው በአማርኛ የተጻፈ ከሆነ አይቀበሉትም። ለዛ ነው ቬሪፊኬሽን ቀኑ በጣም የሚቆየው እና ያነሳችሁት ፎቶ ግን ክሊር ከሆነና ዶክመንቱ እነዚህን ያልኳቸውን ዶክመንቶች ከሆኑ በዛ በአንድ ቀን ውስጥ ሁሉንም ቬሪፊኬሽን አክሰፕት አድርገው ይጨርሳሉ ማለት። 2 ቀን 3 ቀን ምናምን የሚቆየው ያው ሞስት ላይክሊ ሪጀክት የመደረግ ቻንሱ ከፍተኛ ነው ማለት ነው። ሶ ኦልሬዲ የቆየባችሁ ካላችሁ ሰፖርት ላይ ወይ ኮንታክት አድርጓቸው። ከዛም በኋላ ካንስል አድርገውላችሁ ድጋሚ ጥራት ያለው ፎቶ አፕሎድ እንድታረጉ ማለት ነው። ስለዚህ እኔ የምመክራችሁ ምንድነው ጥሩ ላይት ያለው አሪፍ ፎቶ አይዲያችሁን አንስታችሁ ከዛ ለስቴትመንቱ ደግሞ ማናጀሩን መሰለፍ የማይጠበቅባችሁ ማናጀሩን ገብታችሁ ባንክ ስቴትመንት እንደዚህ ኦንላይን ላይ የሆነ ነገር ቬሪፋይ ማድረግ ፈልጌ ነው ምናምን ብትሏቸው በማህተም ይሰጧቸዋል። ያ ስቴትመንት አድሬስ እንዲኖረው የሚፈለገው እሱንም ክሊርሊ አንስታችሁ አፕሎድ ካደረጋችሁ በዛው በቀን ውስጥ ቬሪፋይ ይደረግላችኋል ማለት ነው። ሌላኛው ቻናሉ ላይ ሜንሽን ያደረኩት ነበረ፣ ከተደወለላችሁ ምንም ችግር የለውም። ያው የሚደወለው ስልክ በእነሱ መሆኑን ቼክ ማድረግ ይኖርባቸዋል ዌብሳይቱ ላይ ማለት ነው። ነገር ግን እንደዚህ ጥሩ ሰፖርት ሃንድሊንግ ካላቸው ብሮከሮች መካከል አንደኛው ኤክስኤምኤስ ነው እና ያው ክሪፕቶ ላይ አልተለመደም እነዚህ አይነት ነገሮች። ለባይናንስ ኦር ኩኮይን የመሳሰሉ ነገሮች ስናወጣ በቃ አካውንቱን አውጥተን በቃ ከዛ በኋላ መጠቀም ነው። እነዚህ አይነት የፎሬክስ እና የስቶክ ብሮከሮች ግን ኢንተርናሽናሊ ሬጉሌትድ ሆነው የሚሰሩ ጥሩ ሰፖርት ያላቸው ፎሎ አፕ ያደርጋሉ። ኢቭን የፎን ትሬዲንግ ሰርቪስ ራሱ የሚሰጡም አሉ። ማለትም ኦርደር የምትሰጡት በስልክ ራሱ እየደወላችሁ በስልክ እየደወለ የሚያማክራችሁም ሰዎች ምናምን አሳይን ሊደረግላችሁ ኢቭን ይችላል ማለት ነው። እና ይሄ ኮምፕሊትሊ ኖርማል ነው በዚህ ኤሪያ ውስጥ ማለት ነው። ሶ ሲደወልላችሁ እንዳትጨናነቁ ነው። ቴሌግራም ላይ ሼር አድርጌዋለሁ ኢንኬዝ እዛ ላይ ካላያችሁት እንግዲህ ይሄው ነው ማለት ነው። እሺ ጋይስ እንጀምራለን። መጀመሪያ ኤክስኤምኤስ አካውንት ከሌላችሁ እቺ ከላይ ያለችውን ቪዲዮ ያዋትና እዛ ላይ ቬሪፋይ አድርጋችሁ አካውንት ከፍታችሁ ማዘጋጀት አለባችሁ ዲፖዚት ከማድረጋችሁ በፊት ማለት ነው። ዜን ቬሪፋይድ ከሆነ በኋላ ነው እንግዲህ ወደዚህ የምትቀጥሉት ማለት ነው። ቬሪፋይድ ከሆነ በክሪፕቶ ዲፖዚት ማድረግ ትችላላችሁ። ሶ አሁን ኤክስኤምኤስ ሳይት ላይ እንገባለን እና xns.com የሚለው መሆኑን ቼክ ማድረግ ይኖርባችኋል ማለት ነው። ይሄ መጀመሪያችሁ ከሆነ ሶ እዚህ ላይ ከገባን በኋላ አሁን እዚህ ጋር ማሳያችሁ ነገር እዚህ ጋር ኤክስኤምኤስ ትሬደር አፕ የሚል አለ። ሶ እሱን ክሊክ ታረጋላችሁ። አፕሊኬሽኑንም እንዴት ዳውንሎድ እንደምታረጉ ነው ማሳያችሁ። አሁን አፕሊኬሽኑ ቀጥታ ጉግል ፕሌይ ስቶር ላይ ኢትዮጵያ ውስጥ አክሰስ ማድረግ አንችልም አንሌስ ሜቢ በቪፒኤን ምናምን ነገር እኔ እንደዛ ተጠቅሜ አላቅም፣ ግን መሞከር ትችላላችሁ። ካልሆነ ግን እቺ ዳውንሎድ አንድሮይድ ኤፒኬ የምትሏን ነው የምንነካው ማለት ነው። ከዛም በኋላ ይሄ እንትን ይመጣልናል። አሁን እኔ ዳውንሎድ ስላደረግኩት ነው። ዴን እዚሁ ቀጥታ እዚሁ ሳይት ላይ ዳውንሎድ ማድረግ ትችላላችሁ ማለት ነው። ዴን ዳውንሎድ ካደረጋችሁት በኋላ ዲፖዚት ለማድረግና እንግዲህ እዛ ላይ ትሬድ ለማድረግ በጣም ይቀላል። አሁን አፕሊኬሽኑን ዳውንሎድ ካደረጋችሁት በኋላ እንደዚህ አይነት ነው ይመጣላችኋል። ሶ እሷን እንክፈታት። ዴን ሳይን ኢን ማድረግ እንችላለን ማለት ነው። ሶ እዚህ ጋር እንግዲህ ያው ኢንፎርሜሽናችንን ነው የምናስገባው። እዛም ፓስወርድ እና ኢሜል ካስገባን በኋላ ሳይን ኢን እንላለን። ዴን ፒን አስገባ ይለናል። የራሳችን ፒን እናስገባለን ማለት ነው። ዜን ያው ፊንገር ፕሪንት ምናምን ያው እነዚህ ነገሮች ለፏቸው። ከዛም በኋላ ያመጣል። ይሄ እንግዲህ አዲስ አካውንት ነው። ልክ ሲጀምሩ ልክ እንደዚህ ነው የሚሆነው ማለት ነው። ሶ አሁን እዚህ ጋር ፕሮፋይል ብላችሁ ስትገቡ ከላይ የምታዩት አልቻ እቺ አሁን ቬሪፋይድ ናት። ኦሬዲ ሁሉን ነገር ቬሪፋይ አድርገን ጨርሰናል። ከታች ቢትኮይን ዋሌት የሚለው እንግዲህ 00 የሚለው በቃ ምንም የለው። አዲስ ከሆነ ምንም ዲፖዚት ካላደረጋችሁ እቺ ቢትኮይን ዋሌት የምትሏ ዲፖዚት ካደረጋችሁ በኋላ ነው የሚመጣላችሁ ማለት ነው። እኔ ለመሞከር ያክል መጀመሪያ ዲፖዚት አድርጌ ስለነበረ ነው። ዜን ዲፖዚት ለማድረግ ምንድነው የምናደርገው? እቺ መጀመሪያ ሪል አካውንት መሆኗን ቼክ እናደርጋለን። ስታንዳርድ MT5 ስታንዳርድ የምትለው ማለት ነው። ከፈለግንም ያው ዴሞ አካውንት መጠቀም እንችላለን። ነገር ግን ሪል አካውንት መሆኑን ቼክ እናደርግና ከዛን ዲፖዚት እንለዋለን ማለት ነው።
አሁን መጀመሪያ ማሳያችሁ እኔ በቢትኮይን ነው። ስለዚህ ቢትኮይን ላይ እዚህ ጋር ክሊክ እናደርጋለን። ከዛ በኋላ ይሄው አድሬሱን ይነግረናል ማለት ነው። ሶ አሁን በዚህ አድሬስ ቢትኮይን እንልካለን ማለት ነው። እኔ ኦሬዲ ዋሌቴ ላይ ቢትኮይን ስላለ ከዛ ቀጥታ አስገባለሁ ማለት ነው። እቺን ኮፒ አድርጋችሁ ወደ ዋሌታችሁ ገብታችሁ እንግዲህ ዋሌት ላይ ሴንድ ማድረግ ነው ማለት ነው። ሌላው ደግሞ በዩኤስዲቲ ነው። ሶ እሱንም ደግሞ ዲፖዚት አድርጌ ላሳያችሁ። ዲፖዚት የምትለዋን እናካና ከዛን ወደ ታች እንሄዳለን። ዴን እቺ ዩኤስዲቲ አለሽ ማለት ነው። አሁን ይሄኛውን ERC20 ነው። ሌላ አይነት ኔትወርክ እንዳትጠቀሙ ጋይስ። ሶ ERC20 ማለት በኢቴሪየም ኔትወርክ የሚላክ ነው። ስለዚህ ይሄ ከTRC20 የተወሰነ ፊው ከፍ ይላል። TRC20 ላይ $1 ነው፣ $1 ነው ፊው ማለት ነው። ERC20 ግን ያ አንዳንዴ ከፍ ይላል፣ አንዳንዴ ዝቅ ይላል። ልክ እንደ ኢቴሪየም ኔትወርክ ነው ፊው ማለት ነው። አሁን ላይ እንግዲህ ይሄንን በመሰራበት እንትን ላይ የምከፍለውንም ፊ እዚሁ አሳያችኋለሁ። ሶ ኮንቲኒው እለዋለሁ። ከዛን ዲፖዚት አድሬስ ይሰጠኛል። ዴንችን ኮፒ እላለሁ ማለት ነው። ሶ እኔ አሁን ለጊዜው ከባይናንስ ነው መላክ የፈለኩት። ስለዚህ እንትን እላለሁ ከባይናንስ አስገባለሁ ማለት ነው። ስለዚህ ፔስት አረጋለሁ እንግዲህ ያችኛዋን እንትን ዴን ኔትወርክ ላይ ERC20 የምትለዋን ሹር መሆን አለብኝ እሷን እንደሆነ ማለት ነው። ስለዚህ ታለች እቺ መሃል ያለችዋን ማለት ነው። ፊውን እንዳያችሁት 4 USDT ብቻ ነው። ሶ ኮንፈርም አደርጓለሁ። ሶ መላክ የፈለኩት ለሙከራ ያክል 150 ስለሆነ ፊው አለ፣ ፊዋን እንጨምራት እንደዚህ አድርጌ ከዛም በኋላ ዊዝድሮ ማለት ነው ማለት ነው። ከዛ በኋላ ኮንፈርም ነው የምለው። ዴን እንግዲህ እነዚህ ኮዶች የባይናንስ ዊዝድሮዋል ሲስተም ነው። ይሄንን ቀላል ነው ታውቁታላችሁ። ሶ ያው እነዚህን ጨርሼ ሰሚት እላለሁ ማለት ነው። ከዛ በኋላ በቃ ዊዝድሮዋል ፕሮሰሲንግ ብሎኛል። ከዚህ በኋላ ያው እዛ ላይ መከታተል ነው። ሶ እዛው ኤክሰነስ አፑ ላይ እንገባለን። ከዛም በኋላ እንከታተለዋለን። እስካሁን ዲፖዚት ቅድም የላክነው ቢትኮይን አለ፣ እሱም አልገባም። የዩኤስዲቲውም ደግሞ ቼክ እናደርጓለን። ሶ ልክ እንደገባ እንቀጥላለን ማለት ነው። ኦኬ ሶ አሁን ሁለቱም ገብቷል። የቢትኮይን ዋሌት የሚለው በቢትኮይን ዲፖዚት ያደረኩት እዚህ ጋር ነው የሚመጣው። ዴን በዩኤስዲቲ ዲፖዚት ያደረኩት ደግሞ ይኸው እዚህ ጋር ቀጥታ ነው የሚመጣው። አሁን የቢትኮይን ዋሌቱን ወደ ትሬዲንግ አካውንቴ ማስተላለፍ አለብኝ። በቢትኮይን ዲፖዚት ካደረጋችሁ እቺኛን ክሊክ ታረጉና ትራንስፈር የምትለዋን ትነካላችሁ ማለት ነው። ከዛ በኋላ ቢትዊን ዩር አካውንትስ የሚለው ላይ ሴሌክት እናደርጋለን። እዛን ፍሮም የሚለው ይሄው ቢትኮይን ያለበት እቺ ሜታፎር 117 ብላ የምትጀምረው ማለት ነው። ዴን የምንፈልገውኛ ወደ ሜታ 5 ስለሆነ ይሄኛው ነው ትሬድ የምናደርግበት አካውንት። ሶ ወደዚህ ነው የምናወጣው ማለት ነው። ስለዚህ አማውንት ብለን ሁሉንም ትራንስፈር እናድርገው። አሁን ይሄንን ትራንስፈር ስናደርግ ምንም ፊ ምናምን ነገር አይኖረውም ማለት ነው። ሶ ሙሉዋን ከጻፍን በኋላ ኮንቲኒው እንላታለን። ከዛም በኋላ ይሄው ኮንፈርም በሁለቱም 50-50 ነው የላኩት። ከዛ በኋላ በቃ ትንሽ ቆይቶ እዚሁ ላይ ሪፍሌክት ያደርግልናል ማለት ነው 100 ብሎ ሶ ልክ እንደዚህ ያመጣልናል ማለት ነው። ሶ አሁን ይሄንን ትሬድ ማድረግ ይቻላል ማለት ነው። ትሬድ ለማድረግ እንግዲህ ትሬድ ምናምን የሚለው ውስጥ ገብተን መርጠን የፈለግነውን ትሬድ እናደርጋለን። ትሬድ ከማድረጋችን በፊት እንዳልኳችሁ በደንብ ሪሰርች እና በደንብ ማጥናት ያስፈልጋል ማለት ነው። ሶ አጠቃቀሙን ምኑን በሌላ ቪዲዮ አሳያችኋለሁ። ሶ እዚህ ጋር እንዴት ደግሞ ዊዝድሮ እንደምታደርጉ አሳያችኋለሁ። አሁን መጀመሪያ ዊዝድሮ ስለው የዩኤስዲቲውን ዊዝድሮ እናድርግ። ሶ ዩኤስዲቲ የምትለው ውስጥ እንገባለን። ከዛ በኋላ ዊዝድሮ ስናደርግም የERC20 ነው የምናስገባው። ስለዚህ ባይናንስ ላይ ሄደን የERC20 ዲፖዚት ብለነው የERC20 አድሬስ እንቀበላለን። ለምሳሌ እኔ ወደ ባይናንስ ማውጣት ከፈለኩኝ ማለት ነው። ዴን ይሄንን እገባለሁ። ከዛን ኤክስተርናል አካውንቱን እዚች ጋር ፔስት አረጋታለሁ ማለት ነው። አማውንቱን ምን ያህል አቬለብል አለ የሚለው 100 ነው። 100ንም ማውጣት እችላለሁ። አሁን በዩኤስዲቲ ከሆነ ሚኒመም ማውጣት የምትችሉት 100 ነው። ኦኬ ለቢትኮይን ከሆነ ግን ከ10 ጀምሮ ማውጣት ትችላላችሁ። ስለዚህ እኔ አሁን ዝም ብዬ 100ን ዊዝድሮ አድርጌ ላሳያችሁ። ሶ ኮንቲኒው አልኩት። ከዛ በኋላ ኮንፈርም። ከዛ በኋላ ኢሜል ላይ ወይም ደግሞ ኤስኤምኤስ ላይ ይልክልናል ኮንፈርሜሽን ነምበር። እሷን እንግዲህ ታይፕ አድርጎ ማስገባት ነው። ካስገባን በኋላ ኮንፈርም እንለዋለን። ከዛም በኋላ በቃ ይሄንን ኦኬ ማለት ነው። ፕሮሰስ እያደረገልን ነው። ስለዚህ ያው ዊዝድሮ ስታረጉ በቀላሉ እንደውም በቢትኮይን ከማውጣት በዩኤስዲቲ ማውጣት ነው የሚቀለው ኦብቪየስሊ። ሶ ባይናንስ ላይ ደግሞ ሄደን ልክ ሲገባ ምን ያህል ጊዜ እንደሚፈጅ እሱንም አነግራችኋለሁ። ዲፖዚት ሳረግ ግን የዩኤስዲቲው በጣም ቶሎ ነው የገባው።
አንድ ደቂቃ 2 ደቂቃ በማትሞላ ጊዜ ውስጥ የቢትኮይኑ ግን ያው የቢትኮይን ኮንፈርሜሽን እስኪያገኝ ድረስ ትንሽ ቆይቷል ማለት ነው። አሁን በቢትኮይን ኖሮ ቢሆን ኖሮ ዊዝድሮ ማድረግ የፈለግነው ምን እናደርጋለን? ዊዝድሮ መጀመሪያ እንለዋለን። ቀጥታ ቢትኮይን ላይ ሳይሆን መጀመሪያ ወደ ቢትኮይን ዋሌታችን መላክ አለብን ማለት ነው። ስለዚህ ቢትዊን ዩር አካውንትስ የሚለውን ነው ክሊክ የምናደርገው። ከዛም ፍሮም ይለናል። ይሄ የትሬዲንግ አካውንታችን ነው። እቺ ኖቲፊኬሽን ወጥቷል ብሎ ማለት ነው። ይኸው በዚህ በፍጥነት እንግዲህ ዊዝድሮ አድርገነዋል ማለት ነው። አሁን የቢትኮይኑ ነው እያሳያቸው የነበረው። ወደ ኤምቲ4 የምትሏን ነው ማለት ነው ክሊክ የምናደርገው። አሁን እዚህ ጋር ምንም አማውንት ስለሌለው ነው እንጂ ይህን ያህል አማውንት ለምሳሌ 50 ከሆነ የፈለግነው 50 ብለን ኮንቲኒው ማለት ነው። አሁን ባላንሱ 0 ነው ኦልሬዲ በዩኤስዲቲ ሙሉን ስላስወጣ ነው። እሱን ኮንቲኒው ስንለው ወደዛ ትራንስፈር ያደርግልናል። ወደዛ ትራንስፈር ስናደርግ እቺ 00 የነበረችዋ ምን ትሆናለች? እንግዲህ የቢትኮይን አማውንት ቁጥር ይኖራታል ማለት ነው። እሱን ከፈለግን ዊዝድሮ ማድረግ እንችላለን። ከዛ በኋላ ገብተን ነው የቢትኮይን ዊዝድሮዋል እንለዋለን። እዚህ ጋር አድሬሳችንን እንትን እንላለን። ፍሮም ዋሌት የሚለውን የቢትኮይን ዋሌታችንን ሰሌክት እናደርጋለን። አሁን ይሄ 0 ነው። እዚህ ጋር ዋሌታችንን ፔስት አድርገን አማውንቱን እንጽፋለን። ከዛም በኋላ ኮንቲኒው ብለን መቀጠል ነው። የቢትኮይን ዊዝድሮዋሉ በተወሰነ ደቂቃ ነው የሚፈጀው፣ ብዙ አይደለም፣ ከ10 እስከ 20 ደቂቃ ባለው። የዩኤስዲቲ ግን ፍጥነቱን አይታችሁታል፣ በጣም ፈጣን ነው እሱ። ባይናው ዊዝድሮ ተደርጎ ጠቅላላ ገብቶልኛል ማለት ነው፣ እዚህ ላይ ያወጣሁት ማለት ነው። አሁን ቶታል ደቂቃ የፈጀው ይህንን ዊዝድሮ ለማድረግ በአቨሬጅ ወደ 5-10 ደቂቃ የሚሆን ነው። ስለዚህ ዲፖዚት ለማድረግ በዩኤስዲቲ ከተጠቀማችሁ በ2-3 ደቂቃ ውስጥ ይገባላችኋል። ዊዝድሮ ደግሞ ስታረጉ 10 እስከ 15 ደቂቃ አካባቢ ሊፈጅ ይችላል ማለት ነው። ዊዝድሮ ስታረጉ ሌላው ነገር ምንድነው? ፊ አትከፍሉም። አሁን 100 ነው ያወጣሁት፣ እኔ ጋም የገባው 100 ነው ማለት ነው። እንግዲህ ይህን ይመስል ነበረ። ባይናው ቬሪፋይ የተደረገ የብሮከር አካውንት ኖሯችሁ እንዴት እዛ ብሮከር ላይ ዲፖዚት እና ዊዝድሮ ማድረግ እንደምትችሉ አይተናል ማለት ነው። በቀጣይ ቪዲዮ ደግሞ ይህን ዲፖዚት ያደረጋችሁትን እንዴት አድርገን ደግሞ መጠቀም እንደምንችል በተወሰነ ኢንትሮዳክሽን የሚሆን ቪዲዮ ደግሞ ሰራላችኋለሁ ማለት ነው። ይሄ ቪዲዮ ከተመቻችሁ እንግዲህ ላይክ ማድረግ እንዳረሱ። ምንም ጥያቄ ካላችሁ ኮሜንት ሴክሽኑ ላይ ወይም ደግሞ ኢንስታግራም ላይ ቴክስት ብታደርጉልኝ በተሻለ ፍጥነት እንግዲህ ጥያቄያችሁን እመልስላችኋለሁ ማለት ነው። እስከዛ ድረስ እንግዲህ ባይ